የሲንግል ወጣት ተግዳሮትና የህይወት መርህ ማወቅ ምን ይጠቅማቸዋል? ከእግዚአብሔር ጋር እንዳያጣላችሁ ይረዳቸዋል። ተግዳሮቶች እንደሚመጡ ካወቃችሁ ተግዳሮቶችን እንዴት እንደምታልፉ መረዳት አለባችሁ። ብዙ ጊዜ እንደምታቆት በጎልማሳነት ጊዜ ወይም ደግሞ ፋየር ኤጅ እናንተ ከማግባት በፊት በምትኖሩበት ህይወት ውስጥ ያሉ ያጋንንት ዓለም ሴራዎችንና ፕሮግራሞችን ካላወቃችሁ በህይወታችሁ ሙሉ አትሆኑ። ያላገቡ ሲንግል ሰዎችን ሰይጣን በአላማ ውስጥ ያስገባቸዋል። ሰይጣን በህይወታቸው ላይ የውድቀትንና የጥፋትን ፕሮግራም ስሎ የሚያስቀምጠው አንቺ አሁን በዚህ አሁን ባለሽበትና ባለበት ሰዓት ዛሬ በኢየሱስ ክርስቶስ ስም በቅድስና እንዳትኖሩ እየሞከረ እንደ አገዳ የሚተፋችሁ መንፈስ ከላያችሁ ላይ ተፈጥፍጦ ይወድቃል። ቅዱሳን ወጣቶች የሲንግል ስዴይ ፕሮግራም ነው። የመልእክቱ ርዕስ ሶስቱ የሲንግል ወጣት ተግዳሮትና የህይወት መርህ የሚል ነው። ሶስቱ የሲንግል ያላገቡ ማለት ነው ወጣቶች ተግዳሮትና መርህዎችን እግዚአብሔር አምላክ ሊያወራችሁ ነው። ተግዳሮቶችን ማወቅ ለምን ይጠቅማችኋል? ቢመጣ እንዴት ማለፍ እንደምትችሉ እንዲገባችሁ። የህይወት መርህ ማወቅ ምን ይጠቅማቸዋል? ከእግዚአብሔር ጋር እንዳያጣላችሁ። በእነኚህ በሁለት ነገሮች ላይ እግዚአብሔር አምላክ ዛሬ ይናገራቸዋል። በመጀመሪያ የተናገርኩት ነው ተግዳሮቶች እንደሚመጡ ካወቃችሁ ተግዳሮቶችን እንዴት እንደምታልፉ መረዳት አለባችሁ። ወይም ደግሞ የህይወት መርህ እንዴት እንደሆነ ከገባችሁ በህይወት መርህ ከእግዚአብሔር ጋር ሳትጣሉ ማለፍ እንድትችሉ ይረዳቸዋል። እነኚህ ሁለት ነገሮች ወሳኝ ነገሮች ናቸው። ብዙ ጊዜ እንደምታቆት በዚህ በጎልማሳነት ጊዜ ወይም ደግሞ ፋየር ኤጅ ወይም ትኩስ ወይም እናንተ ከማግባት በፊት በምትኖሩበት ህይወት ውስጥ ያሉ ያጋንንት ዓለም ሴራዎችንና ፕሮግራሞችን ካላወቃችሁ በህይወታችሁ ሙሉ አትሆኑ። እግዚአብሔር አምላክ የእናንተ ህይወት ሳይሰበር ሳይሰነካከል እግዚአብሔር ለሚፈልገው መለኮታዊ ዓለምና ለሚፈልገው የህይወት ግብ እንዲያደርሳችሁ ከእግዚአብሔር አፍ ወይም ከእውነት ቃል ውስጥ ያለውን ለእናንተ የተመረጠውን የተለየውን እውነት መገናኘት አለባችሁ። ለዚህ ነው ቁጭ አርጎ የሚያበላሽ እንዳትሞቺ ነው። አጠገብ ያለው ሰው እንዳትሞት ነው እያበላ እየታደገ ያለው በሉት ንገሩት። አጠገባችኋለሁ ኢየሱስ ክርስቶስ የተባረከ ይሁን። ያላገቡ ሲንግል ሰዎችን ሰይጣን በአላማ ውስጥ ያስገባቸዋል። ምንድን ነው አላማ ማለት? ሰይጣን ወይም የዚህ ዓለም ገዢ ወይም የእግዚአብሔር ጠላት ዲያብሎስ በእግዚአብሔር ዓለም ውስጥ ባሉ ማናቸውም ነገሮች ውስጥ በተቃርኖ የሚፈስ አሁንም እየሰራ ያለ ጠላት ወይም ባላጋራ ነው። ሰው ከጠላቱ ጋር ጠበኛ እንደሆነ ወይም ከጠላቱ ጋር ስምምነት ሊኖረው እንደማይችል ካላመነ በመንፈስም በስጋ የህይወት ልክ በብርሃን ዓለም ውስጥ እንዴት እንደሆነ ካላወቀ ይስታል። ከባድ ስህተት ይስታል። ብዙ ሰዎች በአጋንንት ፖሰስ የሚደረጉት when they were single ነው። በአጋንንት የሚያዙት ሲንግል ወይም ያላገቡ ዘመን ላይ ሰይጣን በህይወታቸው ላይ የውድቀትንና የጥፋትን ፕሮግራም ስሎ የሚያስቀምጠው አንቺ አሁን በዚህ አሁን ባለሽበትና ባለበት ሰዓት ነው። ያለ ጨለማ ፕሮግራም ዝም ብሎ ጨለማ ራሱ ያለ ፕሮግራም የሚያደርገው ምንም ነገር የለም። አንቺን እንዴት አድርገው
አድርጎ እንደሚያስለቅስ ቤትኛው ጋ ባዶ አድርጌ ላሳልፋት ወይስ የሰው መሳቂያ ላርጋት ወይስ ቶርሜንት የሚያረግ ታች የሚያረግ ልብ የሚሰብር ከሰው የተለየ ህይወት እንድትይዝ ላርጋት በኤቭሪ ዴይ በእናንተ በእያንዳንዱ ቀን ውስጥ ለእናንተ የሚታቀድ እቅድ እንዳለ ካላወቃችሁ መዋጋት አትችሉ እቅዶቹን ካልተረዳችሁ በየጊዜው የሚመጡ ትላልቅ ተግዳሮቶች አሉ እነኛን ተግዳሮቶች ማለፍ አትችሉ ትሰበራላችሁ ከነኚህ አንደኛው ብዙ ሰው የሙከራ ህይወት እንዲኖር ያረጋዋል እናንተ በሙከራ ሳይሆን በእግዚአብሔር ፕላን እንድትኖሩ እግዚአብሔር ይፈልጋል ሰይጣን ደግሞ እውነት በሚመስል ውሸት በሙከራ ሊያኖራችሁ ይፈልጋል ሁሉንም ነገር አጠቃቅሳችሁ ከነካካችሁት በኋላ ወደ እውነት ትደርሳላችሁ የሚል ክፉ ውሸት ትምርት አለው try ያኛውንም ሞክሪ ምን ችግር አለው ያኛውንም ሞክር ምን ችግር አለው የሚል ዓለም ነው የሲንግሎች ዓለም ሱስ ከሆነ ሞክረው የሚል ነገር አለ መዳራትም ከሆነ ወይም ደግሞ ጮኝነትም ከሆነ ሞክራት ሞክሪው ክፉ ነገሮችን ተከላላ ቴስት በማድረግ መለየት አለባችሁ ብሎ ያስተምራችኋል ቴስት በማድረግ ማለት ደዚህ ነክታችሁ ከቀመሳችሁ በኋላ ይመራል አይመርም ይያላችሁ እየለያችሁ እንድትኖሩ ነው የሚያደርጉ ይሄን ካላወቃችሁ ህይወታችሁ አሁንም ብዙ ሰዎች አሁን እዚህ ጋር አውጡ ብል በሙከራ ውስጥ ነው ያላችሁት ስንቱን ሞክራችሁ እንደተዋችሁት እናንተ ታቃላችሁ እግዚአብሔር ግን ይሄንን መንገድ የተጸየፈው መንገድ ነው በሙከራ ሳይሆን በእግዚአብሔር ፕላን በእግዚአብሔር እቅድ sharp and accurate በማይሳሳተው አምላክ በእግዚአብሔር መንገድ እንድትኖሩ እግዚአብሔር ይፈልጋል አሜን አላላችሁ ሁለት ጨኛ አመቶች በንሳሳም ምን ችግር አለው ብለው መጡ ባለፈው ምን ችግር አለው አብረን በንተኛ ምን ችግር አለው በመሳሳም ሂደት ውስጥ ምንድነው የሚሰማችሁ ስሜት ያው አሉ እንደዚህ ብለው ከዛ ምንድነው የሚከተለው እግዚአብሔር ባልቀደሰው መኝታ ላይ የሚተኛ ማንኛውም ሰው እርኩሰትን ያደርጋል ሙከራ የሚባል ነገር የለም አጠገባቸው ያለው ሰው ሙከራ የሚባል ነገር የለም ብለው እግዚአብሔር አምላክ በእውነት እንጂ በሙከራ እንድትኖሩ አይፈልግም ብሉ ይሄ ዓለም አደገኛ ዓለም ነው አሜን አንዳንዶችም ፈተና እስከሚሆኑባችሁ ድረስ ይሞክሯቸዋል በደንብ ይሞክሯቸዋል በመቀራረብ ይሞክሯቸዋል ጊዜና አመታት በመፍጀት ይሞክሯቸዋል የሙከራ ህይወቶች ግን በጣም ብዙ ሰዎችን ደም አስለቅሰዋል የብዙ ወጣት ችግሮችን ለመፍታት ኢቭን ዛሬ እንኳን ብዙ ያገለግልኳቸው በፌስ ቱ ፌስ ዋን ኦን ዋን ወይ ፊል ለፊት ፕሮግራም ላይ በጥሙና ፕሮግራም ላይ አሉ ተግዳሮታቸው ይሄን ነበርን ልንጋባ ጥቂት ሲቀረን ትቶይን ጠፋ ይላሉ ተሞክረሽ ነው ከተሞክረሽ በኋላ ምን ሌላ ይሞክር እንጂ ደሞ ምን ታረግልታለሽ ጆቻችሁን አንሱ እየሰማችሁ ነው እየሰማሽ ነው እህቶች እየሰማችሁ ነው ወንድሞች እየሰማችሁ ነው ከተሞከራችሁ በኋላ ምን ሌላ ነገር ይጣበቃል በናዝሬቱ ጌታ በኢየሱስም በሙከራ ሳይሆን በእግዚአብሔር ፕላን መኖር ትጀምራላችሁ ዛሬ አንድ ሰው አሜን ይበል ዛሬ እስኪ ጮህና አሜን በሏ ብዙ ጊዜ የተሞከሩ እህቶች ወይም ደግሞ የሞከሩ ወንድሞች ጋብቻውን አይቀጥሉ አንዳንዶቹ ሽማግሌ ልከው በሽማግሌ ከተነገረ በኋላ ቀን ከተቆረጠ በኋላ ስልክ ምንም አጥፍተው ብን ያሉ አሉ። አያችሁ ሙከራ መጨረሻው ክፋት ነው። እጆቻችሁን አንሱ። ይሄ ዋነኛው የወጣቶቹ ያላገቡ ወጣት ተግዳሮት ነው። ዛሬ በኢየሱስ ክርስቶስ ስም በቅድስና እንዳትኖሩ እየሞከረ እንደ አገዳ የሚተፋችሁ መንፈስ ከላያችሁ ላይ ተፈጥፍጦ ይወድቃል። አንድ ሰው ጮሆ ይወድቃል ይበል። ሲጀመር አንተ ወይም አንቺ ኤክስፐሪመንት ነሽ እንዴ? ሙከራ የሚሰራው ላብራቶሪ ላይ ነው። እግዚአብሔር በማንወድቅበት ሄደን በማንስበትበት መንገድ እንድንሄድ የሰማይ ዓለም መርህ ሰጥቶናል። እግዚአብሔር አምላክ የተባረ ዛሬ የሙከራ ህይወት በኢየሱስ ክርስቶስም ደጆቹ ይዘጋሉ። አሜን። አልሞከረም በሉ። አልሞከረም በሉ። ማትሞክሪ ማትሞከር ሰው መሆን አለበት አሜን በለኝ ባክ
بزي هولو اغزابيرن اياسا زنك باللهبت ياللوتن كونسيكوينسوش وطيتوش بوحالا ناقرالو عند سوغن تلقون تقدارو تمردات اللبت يمن يوتنو قالاتشون يمكرا يمجمّر يو إيهي تقدارو تن لمرداتنا بهوت مره لمنور يمجمّر يو مشاريا اللبات شون اقرال ننجي سينجل وطاتوش سو من دنو يلجنت تباين مشارع اللبات شون يمجمّر يو اندنيا بلاتشو ميستجرال لاتشو يمن يلجنت تباين بحاري إغزابير قال بكورنتوس ملك تلاي سيناقر هنن حساب بدم أدرغو يابرا روال أنا بلاتشو هلو يسوس كريستوس جيتانو آمين آمين يلجنت عندنا كورنتوس براف أسراسوس كتر أسران دلين ديلال لج سالو عند لج الناقر نبر عند لجم أصب نبر عند لجم أكوتر نبر قول ما ساهن يقن يلجنتن تسأباي شريال يسنجلوش عالم يلجنتن تسأباي نا كاراكتر شرو يميو ربتن عالم يمي لما مدوبتنو كبر لغي تايو باولوس لكورنتو سوي سفل لاتشو لجونيال سنناقر اندي لجنو بكا كوم نقر يلو مالتو ميزان عيانا سام بكا وريهو اللو لجن برا دقمو ساسبم اندي لجن برا ما سبوا سلو تيتا يغباني مال عند نقر بما درقنا بما لفوس يمي متعون وتيت على السبم نبرال زم بيين دفت اللينا ما سبوا ياسب كتن نما رقوا سادرقم دقمو اندي لجنو ما درقوا لجن نقر ننجال أزيوست بيسوس كريستوسم اندلج براسات شهوات بديستينيات شو بفتس آميات شو لأي يتج عوتات شو سواج زاري مارش تك أجران لا شو عند سوچ اوه آميني بان اسكي أتقبات شو اللون سو اند قول ماسا سو بلو ستي اند درس وطات بلو ستاسب ستناقر بلو ستادرق بلو بسال بلوت ያንዱ የበሰለ እቃቃ ምጫወት ነው የሚመስለው እያንዳንዱ የህይወት እቃቃዎች ግን በህይወታቸው ላይ የሚያመጡት ውጤቶች አሉ። ግማሹ በበሽታ መጥቶታል ሰይጣን ግማሹን የነገ ህይወቱን አበላሽቶታል ግማሹ ከማግባቱ በፊት በቤት ውስጥ ድንገት በተፈጠረ ጽንስ ቤት ውስጥ ወልደው ሳያገቡ የወለዱ ተብለው በሰፈር በአገር በአካባቢ ቶርሜንት ተደርገዋል سيطان لسبر سيفا لغنو اند لج اند تاسب يارقال يمي مطع وطيت ما ياسب سونو لج الجون ودى اسات بيزرقا باساتو بمكات الوست يمي مطع بطن مكرا سينس ما يارق ما ياسب كاكتتبو هالا ميالك سنو لج عدلم لج اساتوست اسقبتونو مالك اسم مجمرو ويس كماس قباتو بفيتنو ካስገባ በኋላ ምክንያቱም ሞክሮ ሲሆንበት ነው ይሄ የልጅ ላይፍ ነው ጆቻችሁን አንሶ አንተ በህይወታችሁ በመታደርጉበት ሩጫና መንገድ ሁሉ ሳትወድቁ ማለፍ አለባችሁ አንድ ሰው አሜን አላለም ግን እምታስቡትም የምታደርጉትም ነገር ወይም ደግሞ የምትሉትም የምታወሩትም አክትም የምታደርጉት ማንኛውም ነገር እንደ ልጅ ከሆነ ዋጋ ያስከፍላችኋል የሚቀጥል ነገር አለ ማለት ዚጋ ተቀመጭ አለኝ አለች ተቀመጥኩ አለች ከዛ በኋላ ተኛ አለኝ አለች በቃ ነገር ሁሉ ምን እንደሚመጣ ማያስብ አጠገባቸው ያለውን ሰው እንደዚህ በሉት እኔ በሉ ከዚህ በኋላ ልጅ አይደለሁም ወጣት ጎልማሳ ነኝ በዚህ ጊዜ በሉ ውጤት አስባለሁ ከውጤቱ የተነሳ እግሮቼን መሰብሰብ አለብኝ እሰበስባለሁ ይሰማችኋል እየገባችሁ ነው ማለት ነገር ልጅ ሳለው አለ እንደ ልጅ አስብ ነበር አሳቡ በማሰቡ የሚመጣውን ነገር አይገባው በነገራችን ላይ ከአክሽን በፊት ቶውት ይቀድማል ከድርጊት በፊት ሐሳብ ይቀድማል ለዚህ ነው በሚኪያስ መልእክት ላይ በመኝታው ላይ ሆኖ በደልን የሚያስብ ወየውለታል ማሰብ ራሱ ወየውለታል ሲነጋ ይፈጽመዋል ኃይል በጁ ነውና ሲነጋ ይፈጽመዋል
ያሳብከውን ነው የምታረገው ስለዚህ ስታስብ እንኳን በህይወት ላይ ስታስብ ገና ማሰብ ስትጀምር ውጤት መረዳት አለብ ልጅ ካልሆንክ በስተቀር ስታስብ ስታረግ ስትናገር እንደ ልጅ አትሆንም በዚህ ሰዓት አለ ጳውሎስ ሲናገር ሽር ያለዋል እስቲ የልጅነትን ጠባይ ይበሉ እስቲ የልጅነትን ባህሪ ይበሉ እሽር አለው በሉ ዛሬ ይበሉ እሽር አለው በሉ አሜን ኢየሱስ ክርስቶስ ጌታ ነው እንደ ልጅ የሚያስቡ ሰዎች እንደ ልጅ የሚያደርጉ ሰዎች እንደ ልጅ የሚናገሩ ሰዎች መጨረሻቸው ለቅሶ ሆኗል ብዙ ቤት ውስጥ ለቅሶ አለ እዚህ ውስጥም አልቀሳችሁ የነበራችሁ እንዲህ ባላደረኩ ኖሮ ብላችሁ የምትቆጩ ሰዎች አላችሁ እዚህ ውስጥ ለምንድን ነው እንደዚህ ያደረጋችሁት ወይም እንደዚህ ለምን ሆነ ብላችሁ ከጠየቃችሁ የሆነበት ምክንያት በአንድ ምክንያት ነው የልጅነትን ጸባይ ባለመሻራችሁ ምክንያት ነው ልጅነት ማለት ያልበሰለ አስተሳሰብ ያለው ጻን ማለት ነው እስኪ እኔ በሉ እንደ በሰለ ሰው አደርጋለሁ የበሰለ ሰው በሉ እንደ ጠቢብ ያደርጋል እንደ ምን ያረጋል እንደ ጠቢብ ያረጋል መጽሐፍ ቅዱስ ሰነፍ በውድቀቱ ይማራል ጠቢብ ግን በሰነፍ ውድቀት ይማራል ጠቢብ እየወደቀ አይማርም እስቲ ቆይ ብሎ እንደ ልጅ እሳት ውስጥ ጭስ ያረገው ቆስሎ አሃ ያቃጥላል አይልም ጠቢብ ይሄ የሞኝ ካራክተር ነው ሞኝ እየወደቀ እየተጠበሰ ከዛኛው ጋር የሚያረገው ሪሌሽንሺፕ ሲበላሽበት ይያለቀሰ በርዘክቶ ሞታለው መርዝ ጠጣለው ይያለ ነው የሚኖረው ምክንያቱም ትራይን ኤረር ነው እየሞከረ ነው እየወደቀ ነው ቴስት የሚያረገው ህይወትን ጠቢብ ግን ምን ያረጋል የሰነፎችን ውድቀት ይያየ ይማራል እንጂ እሱ ምን አይልም አይወድቅም በሉ ጮህናስ ተናገሩ ባካቸው ምን አይልም እሱ አይወድቅም ለምን የልጅነትን ጸባይ የሻረ ነው የልጅነትን ጸባይ የሻረ ሰው እንደ ጠቢብ ይኖራል እንደ ጠቢብ ይጓዛል ጠቢብ በሚሄድበት መንገድ ይሄዳል ከውድቀቱ አይማርም እየወደቀም አይማርም የሰማችሁ ነው እያንዳንዷ እግዚአብሔር አምላክ የተጸየፈው የርኩሰት ዓለም በእናንተ ህይወት ውስጥ ግን እንደ ገበታ ግብዣ መጥቶ የምትቀምሷት ነገር ጠቅላላ ውድቀት አላት እየሰማችሁ ነው እናንተ ያላገባችሁ ወንድሞች እህቶች እየሰማችሁ ነው ወይ አሁን ምን አይነት ህይወት ውስጥ እንዳለህ ምን አይነት ህይወት ውስጥ እንዳለሽ ከማ ጋር ምን አይነት ግንኙነት እንዳላችሁ አንተ አንቺ ታውቃላችሁ ይሄ ግንኙነት ግን እንደ ልጅ ያሰብሽ የምትሄጅበት ወይም እንደ ልጅ ያሰብክ የምትሄድበት ነው ወይስ እንደሚያስተውል ጠቢብ ሰው ይሄድክ ነው በውጤቱ ነው የምታውቀው እግዚአብሔር ቁጭ አርጎ ባንቺ መንፈስ ላይ የሚያስቀምጠው ዕውቀት አሁን ከዚህ በኋላ የምትንደራመጁን እርምጃ መወሰን እንድትች የሚረዳ ነው ጆቻችሁን አንሶ እግዚአብሔር ሆይ በሎ በፍጹም እንደ ሰነፍ አልኖርም እንደ ጠቢብ ግን በሉ ራመዳለሁ ከውድቀቴ አልማርም በሰነፍ ውድቀት ግን በሉ እማራለሁ በኢየሱስ ስም በሉ ስለዚህ የመጀመሪያው ሲንግል ያላገባ ወንድ ወይም ሴት እዚህ ውስጥ ያላችሁ በጠቅላላ ሁላችሁንም የሚመለከታል የመጀመሪያው ዋነኛው ተግዳሮትንና የህይወት መርህን ተረድተን እንድንሄድ የሚያረጋን የልጅነት ጸባያችንን ሽረን መራመድ ስንጀምር ነው እስኪ ሽራለሁ ዛሬ ትሽራላችሁ ወደ ኋላ ተመልከቱ አንድ ጊዜ አንድ ጊዜ ወደ ኋላ ሳብ ብሎ አይቶ ወደፊት ሳብ ብሎ የሚመጣውን መገመት ይቻላል እግዚአብሔር ከመያወራችሁ ሐሳብ የተነሳ አሜን አሁን እኔ ይሄንን እየተናገርኩ በርግጥ ላይፋችሁን አስገብታችሁ ህይወታችሁን ስታዩት እንደ ልጅ መሄድና አለመሄዳችሁን አሁን በመታጣጥሙት ህይወት ታውቃላችሁ ኢየሱስ ይባረክ ግን መውጫ መንገድ አለው
ዛሬ እግዚአብሔር አምላክ ይሄንን ሰፊ መንገድ አዘጋጅቶ ሊጠላልፋችሁ ወጣውን ሰይጣን እዚሁ እግሮቻችሁ ከዚህ ከመውጣቱ በፊት እግዚአብሔር እንደጨት ይሰብረዋል። ስለዚህ ተግዳሮትና የህይወትን መረ ለመገናኘት አንደኛው ምን ያስፈልጋል? የልጅነት ጸባይን ምን ማረግ ነው? መሻር አጠገባችሁ ያለው እንደ ልጅ አታስበሉት እንደ ልጅ ማታውራ በሉት እንደ ልጅ አታርግ በሉት የሰማችሁ ነው? ሁለተኛው ፈጣሪን ማሰብ ወይም meditate about your God always. سو ماننياوم سو لبو يغباون نغر نو مياسلاسلو عند وند لياغبات يميفلغاتن سيت يوددادتن يافقراتن سيت لج بيدقيقاو ياسلاسلاتال ياسغددو نغر مندنو وسطو يغبابت ايليمنت نو اسو مندنو مودادو ويم مافقرو نو عالم حساب አይችልም ከዚህ ደረጃ በላይ ሰው እግዚአብሔርን ሜዲቴት ማድረግ አለበት በተለይ እናንተ ሲንግሎች እግዚአብሔር እንደመርህ የተናገረው ነገር ወሳኝ ነገር ነው ሜዲቴት ስለ እግዚአብሔር ማሰብ ሲያጠገባችሁ ያለውን ፈጣሪህን አስበው በሉት እስኪ አስበው በሉት ነገሩት ፈጣሪህን በሉት አስበው በሉት ባለማሰብ ምክንያት የሚመጡ ብዙ ውጤቶች እንዳሉ የእግዚአብሔር ቃል ይናገራል። በማሰብ ግን የምንተርፍበት ሰው ፈጣሪውን ወይም አምላኩን ወይም እግዚአብሔርን ማሰብ ካልቻለ በብዙ ኮተት ውስጥ ራሱን ያገኘዋል ኢሚዲየትሊ። ምክንያቱም በህይወቱ ላይ ለሚያደርጋቸው ማንኛውም ነገሮች ከልካ የለው የመጣለትን ያረጋል። በሜዲቴሽን ችግር አለበት የብዙ ወጣቶች ችግር ነው ሱሶኛ መሆን ከፈለጉ ወይ እዴ የሆነ ኮኬን ወይ የሆነ አሽሽ ማጨስ ከፈለጉ አሽሽ ያጨሳሉ ምክንያቱም ሜዲቴት የሚያደርጉት የሚያሰላስሉት አምላክ የሚመራ አምላክ ይላቸው ያደርጉታል መቃም ካለባቸው በውስጥ በቅርቡ የሰማነው ትልልቅ የቤተክርስቲያን ዘማሪዎች ስም ያላቸው በሚዲያ የሚታዩ ቪአይፒ ፕሌስ አላቸው ዚቪአይፒ ፕሌስ ላይ ተቀምጠው የሆነ ቦታ ሆነው በቪአይፒ ያዛሉ አሉ። እንደ ዴሊቨሪ ጫት ያዛሉ መጠጥ ያዛሉ አሉ። እዛ ቁጭ ብለው ይቅማሉ ይጠጣሉ አሉ። አያችሁ ይሄ በሽታ ከየት ገባባቸው ካላችሁ they don't meditate about their God ስለ አምላካቸው meditate የሚያሰላስሉ ሰዎች አይደሉ። መጽሐፉ ግን አንድ ጎልማሳ ያላገባ ያላገባች ወንድና ሴት ሜዲቴት በማድረግ የምታመልጠው ዓለም እንዳለ በመጽሐፍ ተቀምጧል። ዛሬ በኢየሱስ ክርስቶስም ይሄ የማይገባውን ነገር እንደ ጥንስስ እንገለብጠውና ስለ እግዚአብሔር ዕውቀት በኢየሱስ ውስጣችሁ ከታሉ። አንድ ሰው ጮሆ ብቻ አሜን ይበለኝ። እስኪ ጮሁና አሜን በሉ። እግዚአብሔር በአዲስ ኪዳንም አንኳር ነገር ተናግሯል በብሉይ ኪዳንም አንኳር ነገር ተናግሯል ሁለቱንም አስቀድሜ በመናገር ጀምራለሁ ማሰብ ማሰላሰል የመጀመሪያው መክብብ ምዕራፍ 12 ቁጥር 7 ላይ ነው ሁለተኛው አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ላይ ነው እሱን ሁለቱንም አነባለሁ ኢየሱስ ክርስቶስ ጌታ ነው አሜን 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 የመጀመሪያው መክብብ ምዕራፍ 12 ቁጥር 1 ላይ ነው ያለው የጭንቀት ቀን ሳይመጣ በጉብዝና ወራት ምን ሳይመጣ የጭንቅ ቀን ሳይመጣ ጎበዞች ጆቻችሁን አሳዩኝ የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ ደስ አያሰኙም የምትላቸው አመታት ሳይደርሱ ሁለት ዋና ዋና ነገሮች አሉ። እስቲ የጢሞቴዎስ መልእክት ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ያለውን ደግሞ እናንብብ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን ምን በል አስብ። የመጀመሪያው የጭንቀት ቀን ሳይመጣ ወይም ደግሞ ደስ አያሰኙም የምትላቸው አመታት ሳይደርሱ ማንን አስብ? በእነኚህ ሁለት ሐሳቦች ውስጥ እግዚአብሔር አምላክ በማሰብ ብቻ የምንተርፋቸው ትልልቅ ችግሮች አሉ።
እሱም ደግሞ ምንድነው አንደኛው የጭንቅ ቀን ነው ሁለተኛው ደስ የማያሰኙ አመቶች ናቸው ሲጆቻችሁን አንሱና የጭንቅ ቀን በሉ ሁለተኛው ደስ የማያሰኙ አመታት በሉ ተናገሩ ስንት ነገር ነው ሁለት ነገር እሱም ማለት የጭንቅ ቀን በሉ ጆቻችሁን አንሱን ሁለተኛው ደግሞ ደስ የማያሰኙ ምኖች አመታት አሉ ማለት ነው እሱ ምን ሳይል ሳይመጣ ስለዚህ የዚህን ተቃራኒውን ስናሰብ ይመጣል ማለት ነው ምን ካልሆነ ነው የማታስብ ከሆነ ማንን ፈጣሪ ማንን እግዚአብሔርን የማታስብ ከሆነ አንደኛ የጭንቅ ቀን ይመጣል ሁለተኛ ደስ የማያሰኙ አመታቶች ይመጣሉ ከፊት ናቸው ከፊትሽ ናቸው እነኚህ ነገሮች ይመጣሉ ግን አለ ሳይመጣ ስላለ እንዳይመጣ ማድረግ ይቻላል ማለት ነው ምን በማረክ በጎልማሳነት ወቅት ፈጣሪህን አምላክን ሜዲቴት በማድረግና በማሰብ የብዙ ያላገቡ ሰዎች ውድቀትና የብዙ ያላገቡ ወጣቶች ትልልቅ ሽንፈቶች በማይገቡ ኢየሱስ ዓለም የዝሙት ዓለም የርኩሰት ዓለም ራሳቸውን ወደሚጥሉበት ሰይጣን ወደሚፈልገው ሐሳብ ድራይቭ የመደረግ ዋነኛ ዓላማ አለማሰብ ነው አለ መጽሐፍ ቅዱስ ጆቻችሁን አንሱ በመጀመሪያ ምን አረጋሉ አላችሁ እሽራሉ እስቲ እሽራሉ በሉ ሁለተኛ ደግሞ አስባሉ በሉ እስቲ ጆቻችሁን አንሱ ነው ጮክ ብላችሁ አስባሉ በሉ ማንን ነው የምታስቡት እግዚአብሔርን እስኪ አስባሉ ሚያስብ ሰው ምክንያቱም የማያስቡ ሰዎች የጭንቅ ቀን ከፊታቸው አለ የማያስቡ ሰዎች ደስ የማያሰኙ አመታት አሉ ምን ይያለን ነው ይሄ የእግዚአብሔር ቃል የሚነግረን ወይም ጠለሙ ሰለሞን በጥበቡ የጻፈው ጽፈት ለያንዳንዱ አሁን በጎልማሳነት ወቅት አቅም ባለን ጊዜ የምናደርጋቸው ማንኛውም ነገሮች ለነገ ግባት ናቸው ነገ የሚመጡትን የጭንቅ ጊዜዎችና ደስ የማያሰኙ አመቶች የምትታደገው አሁን ላይ እግዚአብሔርን በማሰብ የምትኖረው የጎልማሳነት ህይወት ነው አለ እንደዛ ነው ሲያጠገባቸው ያለውን ሰው እንዴት ነው የኖርክ ያለው በሉት ንገሩት አጠገባቸው ያለውን ሰው እንዴት ነው የኖርሽ ያለሽው በሉት እንደፈለክሽ ነው ዋ ንገሩት ዋ በሉት እንደፈለክ ነው ወይ የምትኖረው በሉት እንደፈለክሽ ነው ወይ የምትኖሪው በላት ጩሁና አይቻለም በሉ ለምን ካልከኝ አቅም ፊዚካሊ እንኳን በጉልበት የምትደክምበት ሰዓት አለ እግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 21 ቁጥር 18 ላይ እንደዚህ አለ እውነት እልሃለሁ አንተ ጎልማሳ ሳለህ አለ ወገብህን በገዛ ራስህ ትታጠቅ ወደምትወደውም ትሄድ ነበር ነገር ግን በሸመገልህ ጊዜ እጅን ትዘረጋለህ ሌላውም ያስታጥቃል ወደማትወደውም ይወስዳል ይላል በቃ ያን ጊዜ አቅም እዚህ እስቲ ራሱ የለበሰ ዛሬ ራሱ የለበሰ ሰው ልብሱን ራሱ የለበሰ ሰው እጆቹን ያሳይ ሰውን እንዲያለበሰት አንቺ ሰውን ያለበሰሽ ልብሱን ራሱ የለበሰ ሰው እጆቹን ያሳየኝ ልብሱን የለበሰ ሰው ነውን በጀን የለበስኩት እ የእግዚአብሔር ቃል ግን በዮሐንስ ወንጌል ምዕራፍ 21 ላይ የሆነ ጊዜ ይመጣላል በሰው እጅ ላይ የምትወድቅበት ሰውም ያለብስ ሰዓት አንተ ወደዚህ አልሄድም ብትልም እጅን ይዞ በግድ የሚወስድ ሰዓት ይመጣል ካንተ ቁጥጥር ውጪ ያ ሰዓት የጭንቅ ሰዓት ያ ሰዓት ደስ የማያሰኙ ሰዓት አካባቢ ነው ዛሬ የምትዘራው ዘር የምትኖሪ ህይወት እያንዳንዷ ሲምፕልሽ የመጣልሽን የምታረጋት ነገር እዚህ ሰዓት ላይ ትወራረዳለች አጠገባችሁ ያለው ሰው እድል አለ በሉት አሁን እድል አለ በሉት ትክክለኛ ህይወት በመኖር በሉ ስለ እግዚአብሔር በማሰብ በሉ ባሰብከው ሐሳብ ውስጥ በመጣለው እውነት በሉት በመኖር በሉ ነገን ታተርፋለህ ፈጣሪን ማሰብ ነው ኢየሱስ የተባረከው ምክንያቱም ባለማሰብ ምን ይመጣል የጭንቅ ቀንና ደስ የማያሰኝ አመት ከፊት ይመጣል አጠገባቸው ያለውን ሰው በግራም በቀኝ አሁን ያለው መጀመሪያው ላይ ነው በሉት ተናገሩ አሁን ያለው መጀመሪያ ላይ ነው በሉ አሁን ያለሽው መጀመሪያው ላይ ነው በላት መቼ የት ላይ ነው ያለሽው
መጀመሪያ ላይ እስኪ መጀመሪያ ላይ ያለ ሰው መጀመሪያ ላይ ያለ ሰው መቀየር ይችላልው ቢል ሰው እጆቹን ያንሳ አይ ፕሮፌሳይ የእግዚአብሔር ቅባት በኢየሱስም ዛሬ በላያችሁ ላይ ይመጣል ይሄ ቅባት ሲመጣ ነገን መስራት የምትችሉበት የእግዚአብሔር አቅም በላያችሁ ይሰወራል በእናንተ ውስጥ ይሰወራል አሁን የት ነው ያላችሁት መጀመሪያው ላይ ነው ያላችሁት የጭንቅ ቀን አለ ደስ የማያሰኙ አመታቶች አሉ እነኛን አሁን መለወጥ ይችላል አትችልም ይቻላል አይቻልም ይቻላል አይቻልም የህንፃውን ውበትና ቁመት የሚወስነው የመቼኝ ስራው ነው የመጀመሪያው ስራ አንድ ሰው ከወደ ደቡብ መጣና ባለፈው 1 on 1 አገልግሎት ላይ እግዚአብሔር ስለጸልይልኝ አለ በእውነት እንትን ለማረድ ብዬ አይደለም ስለተገረምኩ ነው ምንድነው መጸልይልኝ ስለው ቤት ሰራው አለኝ ከጨረስኩ በኋላ ቤቱ ገደድ አለብኝ እና ምን እንዲል ጸልየው ቀጥ እንዲል ጸልይ እውነቴን ነው ማለትሁ እንዲስተካከል ጸልያለሁ ስንት ክፍል ነው የሰራው ገርሙኝ ምንም ብላው ሮብዬ ስንት ክፍል ሰራው ሁለት ክፍል ሰራው እኔ ጀብሎ እየሸጥኩ እዚ እዛ ይያልኩ ሁለት ክፍል ሰራው ልክ ጨርሼ ሳይዋል እንድዚ አላል እና ምን ላርጋል ጸልይልኝ አሁን ምን ብዬ ነው መጸልየው ለዚህ አሁን ጀና አንስቼ እዛ ያንጋደድከው ቤት ቀጥ ይበል ነው ማለት ወይስ ምን ነው ማለት አንዳንድ ሰው እንደዚህ ነጸልይልኛል ምን አለ ተጣመማ ለቤቱ ዘመም ማላል የሱ ችግር ምንድነው መጀመሪያ እስቲ ምንድነው ችግሩ ምንድነው ችግሩ አሁን መሰረት ላይ እባካችሁ አንድ ሰው እጆቹን ያንሳ አሁን ያለሁት በሉ መሰረት ላይ ነው በሉ ምኑ ላይ ነው ያለው ገና አላገባሽም ገና አልሄድሽም ገና አልተሞሸርሽም ገና ላይፋል ጀመርሽም ገና ኑሮ አልጀመርክም አሁን መጀመሪያ ላይ ነው ያለው እንዴት እንደምትኖር የምትወስነው አሁን በኖ ማጃቫጊያዳ ተቀበሉ በጌታ ባይ ተቀበሉ በኢየሱስም እግዚአብሔር አምላክ ተአምራት ያደርግላችኋል ዛሬ የምትማሩትን ወይም የሚገባባችሁ እውነት ነገናችሁን ይሰራዋል አሁን ያላችሁት መጀመሪያ ነው መጨረሻ አቤት አቤት አንድ ሰው አልሰማው ሰው ጭንቅላቱን እየደበደበ መጣና እኔ ያል ማግባት አልነበረብኝም ምን ሆነ ነው ማግባት አልነበረብኝም እኮ ችግርን ነገር ማግባት አልነበረብኝም የቱል ዘርዝሮ ይላል ኦሬዲ ረፍዶበታል እሱ ረፍዶበታል ምክንያቱም ጋብቻ ሊቋረጥ የሚችልባቸው መጽሐፍ ቅዱሳዊ ምክንያቶች ሁለት ናቸው እንዳያቋርጠው ግራ ገብቶበታል ስለዚህ እየደበደበ ማግባት አልነበረብኝም አንተ ግን አሁን መጀመሪያ ላይ ነው ያለው አንቺ ግን እንደዚህ አትደበድቢ ያው ግን አሜን ነው አሜን አሜን ካልክ ጮሃ አሜን በል እኔ በል እስቲ የማልጸጸትበት ከፍታ ላይ እወጣለሁ ከገባው በሉ አልጸጸትም አንድ ሰው ጮሃ አልጸጸትም ይበል ወንበር መደበድብበት ህይወት አይሰጠኝም የሚል ሰው እጆቹን ያሳየኝ አይሰጠኝም ዛሬ የሚገባብኝ እነት ወንበር መደብደብበት የምቆጭበት የምጸጸትበት ህይወት ውስጥ አልገባም የሚል ሰው ብድግ ብሎ አሜን ይበል yes ክብር ለኢየሱስ ይሁን የቱጋን ያለው መጀመሪያ ሚሆነው ነገር ልንገር አልኩት ያ እንደዚህ ያለብኝ ያለው ሚሆነው ልንገር ልንገር አልኩት አትጨነቃል ይፍረስ ወይም ሂድና አፍርሰው ከዚህ በኋላ ቤት አይሆን እንደገና ስራ እግዚአብሔር አምላክ ፋይናንሱን እንዲሰጥህ ምን ልላለሁ ጸልይልሃለሁ ልትለው የምትችለው ይሄ ቤት እንደዚህ ካለ ምን ማረክ አለበት በቃ መፍረስ አለበት እላዩ ላይ ከመፍረስ አሁን ከውጭ ሆኖ ያፈርሰው የሰማ ነው መልእክት ነው እየነገርኩ ያለሁት እላዩ ላይ ከመፍረስ አሁን ቆማ አፍርሰው አልኩት ጆቻቹን አንሶ በጉብዝና ወራት ፈጣሪን አስብ የጭንቅ ቀን ሳይመጣ ደስ የማያሰኙ አመታቶችም ሳይመጡ ፈጣሪን አስብ ሰው የሚያለብስ ሰዓት የሚያስተጣቀ እጅን ይዞ የሚመራ ሰዓት ሳይመጣ ፈጣሪን አስብ you need to have a thought wow አሁን የሰራችሁ ሰዎች ለነገር ግጠኛ ነኝ የነገስታት ኑሮ መኖር ትጀምራላችሁ አሜን አላለም ወድቀህ አትጣልም አንድ ሰው ጮህ አሜን አላለኝ
ዛሬ ላይ በሉ እስቲ ህይወቴን እሰራዋለሁ። ብዙ ሰዎችን የእግዚአብሔር መንፈስ ልባቸውን ሲቀይር መንፈስ ቅዱስ እንደ ብርሃን ያለ እጅ በግንባራቸው ላይ ያሳየኛል። እናንተ ሰዎች እድለኞች ናችሁ። ምክንያቱም እግዚአብሔር ታይም ጊዜ ሰጥቷችኋል። አሜን አሜን አሜን። ሳትወድቁ ልትቀጥሉ ነው ጮሁና አሜን በሉ። ኢየሱስ ጌታ ነው። ሳትወድቁ ልትቀጥሉ ነው አሜን በሉ። ሶስተኛው ተግዳሮቶችንና የህይወት መርህን ለማስተካከል ተግዳሮቶችን ለመረዳት ወይም ከነኚህ ተግዳሮቶች ለመዳን ሶስተኛው የጎልማሳነትን ምኞት መሸሽ ነው። መጀመሪያ ምን አለን? መሻር። ሁለተኛ ምን አለን? ማሰብ። ሶስተኛ ምን አለን? መሸሽ። አሜን። ምን ነው ታዲያ መሸሸው? ምን ልሽሽ? ግልጽ ነው መልሱ። የጎልማሳነትን ምን አደራረግ ነው የሚለው? የጎልማሳነትን ድርጊት ነው ወይ የሚለው? አይደለም። ከድርጊት በፊት ያለውን ምኞቱን ምን በሉ? ሽሹ። ሰው ድርጊቱን መስሎት ድርጊቱን ሲሸሽ የኛውን ድርጊት ሲሸሽ በሌላ ድርጊት ተይዟል። ብዙ ጎልማሶች የኛውን ሲሸሹ በዚህኛው ተይዟል። ድርጊቱን ነው የሚሸሹት። እግዚአብሔር ግን ምንድነው ያለው? ድርጊቱን ሳይሆን ምኞቱን ምን በሉ? ሽሹ። ምንድነው የጎልማሳነት ምኞት? እጆቻችሁን አንሱና መጀመሪያ የጎልማሳነትን ምኞት እሸሻለሁ በሉ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ከክፉ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ጻፉ። ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹህም ልብ ጌታን ከመጠሩ ቃር ጽድቅን እምነትን ፍቅርን ሰላምን አጥብቀህ ተከተል። ለሲንግሎች ወይም ላላገቡ የሚነገር እውነት ነው። ከክፉ የጎልማሳነት ምኞት መንበል አይሰማም። የጎልማሳነት ምኞት መንበል አሜን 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 አሜን። ምንድነው የጎልማሳነት ምኞት? በደንብ ገላጭ አድርጌ ልንገራችሁ። በተለይ ባዮሎጂካል በሆነው የአፈጣጥር ወይም የስነ ፍጥረት ሁኔታ ውስጥ ያለውን የስጋ አምሮትና ሐሳብ የሚከተል የመጀመሪያው የጎልማሳነት ምኞት ሁሉንም ያለምንም ርህራሄ የራሱ ማረግ ነው። አንዳንድ የጎልማሳነት ምኞት የገዛቸው ወንድሞች ሁሉንም ቆንጆ እህቶች የራሳቸው ማረግ ይፈልጋሉ። ስለዚህ ባለፈውም ነግሬያቸዋለሁ፣ አንዷን ለዶላር አንዷን ለሞራል ብያቸዋለሁ። ከዚህኛው ጋር አይተዋወቁም እነሱ ሰዎቹ የሚተዋወቁ አይደሉም። እሱ ብቻ ነው የሚያቃቸው። አንዷን ለዩሮ አለ አንዱ ሲናገር፣ አንዷን ደግሞ ለኑሮ አለ፣ አንዷን ለፓውንድ አለ ደግሞ፣ አንዷን ደግሞ ለሳውንድ አለ። ስለዚህ አንድ ስድስት አለው። እዚህ ውስጥ ካላችሁ ትለቃለህ። ዛሬ ህዝብ ነው ያስከው አንተ። አሜን አሜን። ስድስት አይነት ይዞ ስድስቱም አይተዋወቁም። የኑሮ ዋጋ እንዴት ነሽ? አሁን የጋብቻችን ጊዜ የደረሰ ነው። እግዚአብሔር ይባረክ፣ አንቺ ነሽ የሰጠኝ። ከዛ በኋላ የዶላር ዋጋ ይሄዳል። ኦ ጌታ ይባረክ፣ ባንቺ እኮ በቃ ቤት እየሰራው ያስተካከሉ ህይወታችንን የሚቀይር ነገር ይያረው እንዴ ያለ ምኖር አለ። ይሄ ሰው ከጎልማሳነት ምኞት ጋር እየተጫወተ አክት ያረጋ ነው። መሰበሪያው ቀርብ ነው። እጆቻችሁን አንሱ በኢየሱስ ስም በሉ። አልተጸየፋችሁን? በኢየሱስ ስም በሉ። በህይወቴ ላይ ይሄ ምኞት በሉ አይነግስም። በአኖይንቲንግ ቲቪ ቻናል ይሄን ፕሮግራም የምታዩ የጎልማሳነት ምኞት የነገሰባቸው ሲንግልስ ዴይ ልኑና ትሬኒንግ አርጉ። በዛውም ደግሞ ዴሊቨርድ ትደረጋላችሁ። ዛሬ ትሬኒንግ ብቻ አይደለም፣ ነጻም የምትወጡ ሰዎች አላችሁ። ነጻ ትወጣላችሁ። እስቲ አንድ ሰው ጮሆ እፈታለሁ ይባል። መጽሐፉ ሲናገር ለጢሞቴዎስ ከክፉ የጎልማሳነት ምኞት ሽሽ።
ሁሉንም የራስ ማድረግ አትችልም እግዚአብሔር ሁሉን ሰጥቶ ሁልጊዜ ለራሱ የሚያስቀረው ነገር አለ አዳምና ሔዋን ፈጠረና በኤደን ገነት ካለ ሁሉ ነገር ብሉ ነገር ግን አለና እቺኛዋን እንዳትነኩ ይላል ሁሉ ከሀብቱ አስራትን ያውጣ ይላል ሁሉን ሰጥቶ ከመሃሉ ግን አንድ የሚፈልገው ነገር አለ ይሄ ሁሉንም የራስ የማረግ አስተሳሰብ የጎልማሳነት ምኞት ነው በኢየሱስ ክርስቶስም ከላያችሁ ላይ የተሰበረ ይሁን አንድ ሰው ጮሆ አሜን ይባል አንድ ወንድ ለአንዲት ሴት ባል እንዲሆን አንዲት ሴት ለአንድ ወንድ ሚስት እንድትሆን የሚናገረውን ቃል የሚጣረስ ህይወት የምትኖሩ ሰዎች እየዘቀጣችሁ ነው እየወጣችሁ አይደለም ቴክ ኬር አደገኛ ነው በኋላም የሚሆነውን ነገር ነግራችኋለሁ ጆቻችሁን አንሱ ጌታ ሆይ በሉ ከክፉ የጎልማሳነት ምኞት ጠብቀኝ እባክህን በሉ ታደገኝ በሉ ዛሬ በሉ ስራኝ ውስጤ ያለውን ክፉ ነገር አውጣው ፍታኝ አሜን በኢየሱስም እየጸለያችሁ ከሆነ አሁንኑ እግዚአብሔር መልሱን ያሳያችኋል አንድ ሰው ጮሆ ሲ አሜን ይበላ ايه قول ما سنت منيوت ان انت ممتاقوت نو نازريت لاي ياللچوان چونيا تتو اديس ابا بهونه گوداي سيمطا بليلا قنجو لبو ميوسد كذا يا نازريتوانم يا اديس ابا وانم يزو ميقتل دنگت ودا واسا سيهد اواسا ميچمر دنگت دگمو اسوسا سيهد ዛም የሚጨምር እና ነብሱ መቶ ቦታ የተከፈለች በጎልማሳነት ምኞት የተጠፈረ very dangerous sin አደገኛ ኃጢያት ነው ስማ በጆሮ አደገኛ ኃጢያት ላይፋችሁን ሚስ ውስጥ የሚከት በጌታ በኢየሱስ ክርስቶስም ዛሬ ወደዚህ ህይወት የሚገውተታችሁና የሚሰባችሁ የትኛውም የጨለማ ኃይል ወገቡ ይሰበራል አንድ ሰው ጮሆ ዛሬ በሉ እስቲ እግዚአብሔር የተናገረኝን በሉ ሰምቻለሁ በፍጹም በሉ በኔ ላይ በሉ አይሰለጥንም በሉ አሜን ምሳሌ ምዕራፍ 7 ላይ ያለውን ቃል ተናግሬ ወደ ጸሎት አልፋለሁ ይሄ በግልጽ የጎልማሳነትን ምኞት የሚያስቀምጥ የመጽሐፍ ቅዱስ ክፍል ነው ሁላችሁም አውጡና አብረን እናነባለን የምሳሌን ጻፊ ወይም በምሳሌ ላይ ያለውን ቃል ይጻፈልን እንደዚህ አየ ስሙኝ ዝም ብላችሁ ያንጎልማሳ እዚህ ውስጥ ነው የምታገኙት በቤቴ መስኮት አለ በቤቴ መስኮት ሆኜ ወደ አደባባይ ተመለከትኩ አለ there is a view ሳሉት መስኮት ነው view ወደ ውጪ ነው የሚያው እያየ ግን እሱ አንድ ነገር አስተዋለ ስሙኝ በደንብ ከአላዋቂዎች መካከል ማካቻር የባዶስ ያ አስተዋልኩ ከጎበዛዝትም መካከል ብላቴናውን አይምሮ ጎሎት አይዮታል አይምሮ መግደል ማለት ስቱፒዲቲ ማለት ነው ስቱፒድ ማለት አንዳንድ ሰው ስድብ ይመስል ስቱፒድ ማለት አይምሮ የሌለው ሰው የጎደለው ሰው ማለት ሰው ስቱፒዲቲ ውስጥ ሆነ ሲባል አይምሮ የጎደለው ሰው ነገም ያመጣውን ጥፋት ሳይረዳ የሚሄድ ሰው ሆነ ማለት ነው ይሄ የስቱፒዲቲ ካራክተር የያዘው ሰው አየው ይላል ማ በቤቱ መስኮት ወደ አደባባይ ሲመለከት እና ይሄ አይምሮ የጎደለው ሰው የሚያደርገውን ድርጊት ሲያስተውለው ሁለት ነገሮችን አስተዋለ ሁለት ነገሮችን ላንበበላችሁ በአደባባይ ሲሄድ በቤቷ አቅራቢያ ሲያልፍ የቤቷን መንገድ ይዞ ወደ እርሷ አቀና ይላል ሁለት ነገር አንደኛ የርኩሰቷ ቤት አቅራቢያ የሚያልፍ ሰው ነው ይሄ ስቱፒድ ማይንድ ስቱፒዲቲ የያዘው ሰው በቤቷ በር ላይ ነው የሚሄደው ሁለተኛ መሄድ ብቻ አይደለም ወደ ቤቷ የሚያቀና ነው መንገዱን የማያቅ ነው ዋታኪያ ቮስ ያክላም ራጋባዲያማ ያሰባችሁ ነው ያሰባችሁ ያሰዋላችሁ ይሄ ስቱፒዲቲ ያዘው
قول ما ساسو وده قال موتايتو بيت الدبابي منقلي ببيتو يالفال ما لف بتشارلم بيتو أنا أقول وده بيتو ياك أنا عاللا بلينا ببال متعفو يتناقر يالو سايوك ساون أوكو هم بلو بمنقدو علي تغين توال إيه سو يقول ما سنت من يوت ياللبت سو بpurpose بديزاين نميسارو ما تعلو كوش بلو ميكادو انتناغا هيدا اللوبلو انتنان بزي اينات نگر اتم داتا اللوبلو يهي يقول ما سنت من يوتنو وطيت قنالو زاري اكزيابير املاك اسك ادمو مين اغراتشو اندلجن دات تاسبو بتابي منغد اندت تيدونو اكزيابير املاك سومو يتباركيون من يارغال بمنغدو يالفان ود منغدو امدقمو من يلال يا قناة أتقبلش يالون سو يقول ما سنت من يوتن مشارا لببلو تأتقبلش يالون إركوسة تكبابي من ترى قال لببلو من قد ليس لمن تك أنا لببلو من ترى قال لزاك كبابي لوت نجرت منم ما ترى قم زاك كبابي نجرجن متقتل كونجن وتيتو يكفي هنا مكنياتهم تايمو تشونو ليزر زر الله جيزيو تشونو ليزر زر الله بس أفكر دوس بس زاوية تانية أكو ترى سين نعكر ما تاسيمش بودك تلاليت بس أنا وش على ما يلا بنيني سوستك إزاي إيه سو من بلو already تاسروال عند عند سو وش إيه إن كارا رغو متنيا تم ما يشلو سو وش عند نعكر لنعراشو أتاك بيت شالو سو غفار جنا سما هون بلوت بزي بس stupidity وين دك مو عمرو بقول دلو سو ما ننت يتي هذا سو ما شر شو يا عمرو السرات possession نمي قط مو بعجان أنت نمي يا زو عند بعجان أنت يتي هذا سو نبرة كسيت جار كالتنيا ما تنيا بيموتك اللوال ما تنيا تايشلو بفتسو ما تنيا تايل كزيت أنا سامني أرجال إنديو فلقو فلقو ولقو كاتا تاريخو نسا موت سموي كاتا منقلي ميدو ابدو تشالو ادلم اندوان بتام بالا تگا نو حبتام نو ماكينا وسط اسگبتو يزو يهدال اذا دتتطاب ارغو كسوا غار لليت يتنيال بقى ما رغ علبت ماتا سيمش ودكت لليت صنو چلما اسرات وسط گبا بقى هيسو ياون ديمونيك بوزيشن درسو بتال مفتات علبت مكنياتو كل كيزي كزي منفس غار سيغناي يقول ما سنت منيوت سولتا يارغال نفس ياسرال سغا بتشال نفسم ياسرال اتوطام كغبا اون يين لمن اغزابير ياورانال كالاچو يتباركه اغزابير يفوسو ود كفتانه ود ترارا لا يمتوطوبتن منغد اغزابير اج لاي لا يمطاو سيفلك اسقدمو ينغرهال ياورهال يسمعش نوي اتقبا يالو سو يسمعه نوي بلوت يسمعش نوي اس يسمعه نوي مكنياتوس وطيتون قطر 23 لاي قچ ارغوتال قطر 23 لاي منون يا غول ما سنت منيوت وطيتون قطر 23 مندنا ميلو لنفسو طفات ماي جاد وف ودو وط مد اندميچكل لنفسو طفات اندميهون سايوق فلاتس غبطون اسكميسنطقو درسن ما تشاكاتيا وسو بوروكي بقول ما سنت منيوت يتيازو سوتش حفتام هنا يجلو غنزب ايبقاچو امنزرا سوتش اندوم باديسو ترغوم مثال امراف 6 قطر 26 لاي باديسو ترغوم مندنا ميلو قراش انجرا مندنا ميلو وندم صقاي امببو براف 6 قطر 26 قراش انجرانم تاساطوالچ قراش انجرا مچرشا لاي ديستيني من اندميو تاقال لنفسو طفات اندميون ساق فلاصا غوبتون اسكميسنطقو وف ودوت مد اندميچكل وشال اسرات اندميهد بري لمتارد اندميدند اندزيو نو يلال جوچاچو نانسو لذي نو تياتر لاساياچو ادلم زاري كغول ماسانت منيوت منبلو فرططو ايو كريستيان اني مور بغيتا ناتشو ازي يالاتشو استي بغيتا يالاتشو جاچون اسايوين الگباينم بغيتا نش بغيتا ناتشو سنسو بغيتا نو استي جوچون كف يارگو
ኢየሱስ እንተ ቀበያሉ ሚላል እዚህ ውስጥ ኦ ሁላችሁም ናችሁ እግዚአብሔር ይባረክ አሜን የላይፍ ስታንዳርድ የህይወት መርህ ነው እግዚአብሔር ይነገራችሁ እየሰማህ ነው ጢሞቴዎስ ሆይ ከክፉ የጎልማሳነት ምኞት መንበል አቤት መንበል ፈርጥጥ አሜን አንደኛ ሻራው አለን ሁለተኛ አስቡ አለን ሶስተኛ ፈርጥጡ አለን ይሄ አሁን ሚላችሁን እግዚአብሔር ይነገራችሁን በልባችሁ ከሰወራችሁ ህያው እግዚአብሔር መስከረኝ ነው ከፊታችሁ አንድ ትልቅ በረከት ተዘጋጅቶላችኋል ከፊታችሁ አንድ ትልቅ በረከት ተዘጋጅቶላችኋል አንድ ከባድ ነገር ተዘጋጅቶላችኋል አንድ ሰው ጮሆ አሜን ይበል እኔ ይበል እስቲ ያላገባው ቅዱስ የእግዚአብሔር ልጅ ነኝ There is evil kind of life and holy kind of life. God kind of life. የጨለመ የሰይጣን ስታይል ያለበት የህይወት አይነት አለ የእግዚአብሔር አይነት ህይወት አለ አንተና አንቺ የተጠራችሁት የእግዚአብሔር አይነት ህይወት እንድትኖሩ ነው እየተማራችሁ ያላችሁት የህይወትን ትምርት ነው እንዴት እንደምትኖሩ ነው የሰይጣን አይነት ህይወት ደግሞ አለ የሰይጣን አይነት ህይወትን የሚኖሩ ሰዎች በጠቅላላ ለሰይጣን ህጋዊ መቆሚያ ይሰሩለታል ምን ማለት ነው ለምሳሌ እናንተ ቤት ውስጥ ለምሳሌ ዝምብ ቢያስቸግራችሁ ዝምቦቹ የገቡበትን ምክንያት ካላወቃችሁ ሹራብ ይዛችሁ እጃችሁ እስከሚገነጥል ድረስ እሺ ስትሉ ነው የምትቀርቡት እንደዚህ አይነት ሰዎች ምስጊን ሰዎች ናቸው ለምን ምንጩን አይረዱም ዝም ብሎ ኮታ አንስተው ለጊዜው እንዲ ይሉና ቶሎ ብሩ ዝጋው ብለው ዘግተው ኦፍ ይላሉ ዝምቦቹ ግን አሉ ወይም ይመጣሉ ለምን ካላችሁ ቤቱ ውስጥ ቆሻሻ አለ የዝም መኖሩ የሚገባን በመንድ ነው ቆሻሻ አለ በሚገባው ሁኔታ ምን አላለም አልተጸዳም ለዝምቦቹ መቆሚያ ወይም የሚፈልጉትን ነገር ሳትስፋይ የሚያረጋቸው ነገር እናንተ ቤት ውስጥ አለ ዝምቦቹን እጅህስ ከመወልቅ ከመታሽከረከረው አንተ ቤትህን ሙልጭ አርገ በታጸደው እጅ ሳይገነጠል ቀጥ ብለው ከቤት ይወጣሉ ዝምብ የሚፈልገው ቆሻሻ እንጂ ንጹህ ነገር አይደለም አሜን አላለም አንተ አየ ሰይጣንን ስም ብለ ጨረስኩ ማለት አትችልም የሰይጣን kind of life የሰይጣን አይነት ህይወት እየኖርክ ምክንያቱም እሱ የኃጢያት የውሸት ምንድነው አባት ነው the original source of sin is belongs to demon originalu rasu so ምንጩ ያለው እሱ ጋር ነው የሱን ውሃ እየጠጣ የሱን ጥንስስ እየገለበጥ ሂድ ካጠገቤ ማለት አትቺ ማባረር ከፈለክሽ የእግዚአብሔር አይነት ህይወት መኖር አለብሽ ያን ጊዜ ሂድ ሳትዩም ቀድሞም የለም እግዚአብሔር ያወራሽ ያለው እሱን ነው ዛሬ እስቲ ይሽራለው በይ አስባለው በይ እሸሻለው በይ አሜን የገባው ሰው አለ ይሄንን ሁሉ ጊዜ ይወላችሁ እናንተን ትሬን ማረግ በህይወት ማሰልጠን የኔ ስራ ነው ሊቭ ማይ ጆብ ቱ ሚ ስራውን ለኔ ተውት እጆቻችሁን አንሱ እናንተ ግን ተለወጡ እጆቻችሁን አንሱና በኢየሱስ ስም በሉ እለወጣለሁ እርምና ኃጢያት በሉ በህይወቴ ላይ አይሰራብኝም ያው ጀግና እህቶች አሉ እዚህ ጋር I feel, I sense. ለህይወቴ ቆረጡ ስሙኝ በጻድቅ ቤት ውስጥ እጥረት የለም በፍጹም በህይወታችሁ የምትፈልጉትን ሁሉ እጃችሁ እንዲያስገባ ከፈልጋችሁ የጽድቅን ህይወት ተለማመዱ እየሰለጠናችሁ ያሉት በዚህ ህይወት ለመገለጥ ነው ዓለምን
براساتشو صدقنا براساتشو يهوت نصلنا لما كنن يميشل بتدرجة سدرسو إغزيابير أملاك لكبر يزغاجاتشوال كبر ترتاتشو سهون بهوتاتشو لأي اندهو يقلت عال زنبي أسجاراتشو سووش بيتاتشو نازلو إغزيابير أملاك يهو الرشالو تشجركو جميع النتائج ساكالين سجم رويتوال زاري مالدام قد موي نبرا على الساكالين يوجي برو تزقابين بروسس نبرين كنت جميع النتائج ست آوات ملكا ملكا منيش راسوان متبقا إغزيابير منفس يوتوان نقرات سينقرات أمست غزية تبلاش توبتال أمستم سووش جن كسواغتين يتوال بترا بترا መጀመሪያ ያዘችው እንደፈለገችው ናለች ሳታገባ ትቶ ሄዷል አምስቱን በተከታታይ ታዲያ ምን እንደምትጠብቀው ስለዚህ ዝምቦቹን አባሪና ይወጥሽን አስተካክ ያላት እግዚአብሔር ዝምብ የሚጋብዝ ነገር ያረጋች ጭም ሄዳል ቻልኩ ማግባት አልቻልኩ እድሜ ትላለች እድሜ ሄደ የውነጋ ምናምን ዝምበል زنبين لازين داتي أسجي زنبوشون شاتبين من بين بيتو يتصدى يتصدى جيت أسمو يتبارك يتصدى آمين آمين تزغاش تاچوال لما سألي تزغاش تاچوال بهوت أهون إغزيابير بنقرات شويت لما قلت تزغاش تاچوال اسكزاري لا يتشولا يتدرب سيطان ودنان تيوت يسحاب يتنيوم يكفات هاي لكلا يتشولا يقوارت زاري يقوارت نتعموت اتفلقال لاتشو مفتا اتفلقال لاتشو اوكي سلزيش بيشان نقرالو سو اهون يالكوت يكزيابير حساب ويم اكزيابير ينقرو نقر هلو قبتو تال جن براكتيكالي بتكبار مهون ايشلم ياسو چقرو من اندونا لنقراتشو اسرات سو كما يفلقو نغر غارا يمينورو ديليفرد كال هونا بچار اتا غباچو يالو انسو امي تاقله نغر اللو اي انت ما تفلقو نندت نور ميارا غبالوت تايقوت قال مكادس يفلق اندات تكادس مافرات يفلق اندات تافرا مولد يفلقاتشو عقبتاتشو مكبر يفلقاتشو إيهن دهون اللاتشو تروبوتا مدرس يفلقاتشو اندات دورس ميكال اكل نگر عالة إيهك عالة مفتات عالة باتشو إيهن دهون يميادرق أغاننت كجرباو عالة زاري بيسوس كرستوسم اسو أغاننت يتأمت أمون ياسرون قمد بيسوس كرستوسم ابتسالو بدي قبلو نا I am a holy single بلو اني بلو ستي يالا قباو وطات صادق اكزيابر لجنين جو چاچون زرگو لسألينو بي اكزيو يمن لقاتشون فيديو چنا يتلا يمر رجو چل مكتاتل پروفيت در رسلاكو هزبار Anointing TV يميلون يفيسبوك قز اچنن لايكنا فولو يادرقو اندهوم ፕሮፌት ደረሰ ላቀው ህዝባር Anointing TV World Wide የሚሊዮን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።